ጌታ ሆይ ስሚ ባረክ አሜን ስሚ ባረክ ስሚ ባረክ ዘርጋጅን እጅ ዘርጋ አንተ ሰለሞን አንተ ሰለሞን ታቋለ አው የኔ ጓደኛ ነው አንተ ጓደኛ በጌታ ቤት የነበረ ከጌታ ቤት የወጣ ሰው ነው ማየው አው ልክነ ልክነ በጌታ ቤት የነበረ አው ከቤታ ቦት ወጥቷል አው ይሄ ሰለሞን የጌታ አላማ ያለበት ናውና ሰለሞን ድጋሜ ወደ ጌታ ቤት ይመለሳል አሜን ጌታን ያገለግላል አሜን ጌታን ያገለግላል አሜን ጌታን ያገለግላል አሜን ሲና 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 አው ይሄ ጓደኛ ናት ያንተ ጓደኛ አው ይታ ኦ ሃሌሉያ እሱ ምን ነው አንዴ ናስቲ ናዚጋ ና ቶሎ ብለህ ናዚጋ ዘርጋጅ ሩት ሩት እንኳን ደስ አለሽ እንኳን ደስ አለሽ ዲና ዲና እንኳን ደስ አለሽ እንኳን ደስ አለሽ ይስያክ ይስያክ እንኳን ደስ አለሽ እንኳን ደስ አለሽ አሳያ አሳያ ምን እናት ባለቤቴ ባለቤቴ እናት ለጌታ ጉራም ታነሳ ልርታ የባለቤቴ ቤተሰቦች ሙሉ በሙሉ በጌታ አይደሉም አይዛቦች ናቸው የባለቤቴ ቤተሰቦች አው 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 በጌታ አይደሉም አይደሉም በደንብ ላውራ ነበር ግን ይሁን ብቻ በጌታም አይደሉም መሆንም አይፈልጉ አክራሪ የሆኑ ግን የተከበሩ የመሰሉ ከላይ በኩል ውስጣቸው ተጋብዬ ሳይን ማይመች ይወጡ ያሉ የሷ ቤተሰቦችን አይገኙ ጌታ እኔ ነው የሚያሳየኝ ቤተሰቦቿን ሙሉ ትወርሳለች አሜን ነገሮቻችሁ ሙሉ ይቀየራል አሜን አርጋችሁ ሙሉ ይቀየራል አሜን ጆሹዋ ጆሹዋ ኦ የኔ ጓደኛ ወንድም እ የኔ ጓደኛ ወንድም እይ በደምብ እይ እኔ እንኳን ተዘንድ ርቅ ያለው አይደል አዎ ርቅ ያለው አዎ እርቆ ነው ማየው ካንተ ይቅርብ የነበረ ሰው ግን በሐሳብ እየራቀ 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 እሱም ጓደኛው አንተ ትፈልጋለህ እንደሱ እየራቁ ነው አንተ ትፈልጋለህ እንደሱ እየራቁ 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 እየሄዱ ነው አዎ pretty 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 የኔ እህት ጓደኛ እህ የልጄ ጓደኛ ናት የልጅ አዎ Claudia Claudia yesa gwadenya fotoacho alasi koe Claudia Claudia pretty Jerry Yafet Yafet gwadenya eh ye lije gwadenya gwadenya ye balabete gwadenyoch nacho ni tulumatno taklalla wezante metaw zergaje Ruth Ruth eh talake hetna talak aw talak hetinat aw ባንተ ቤት ውስጥ በሁሉ ነው የጌታ መንፈስ መጥቷል አሜን ግን ለምን እንደባታ እሱ ብቻ ደርቀ ነው ማየው መንፈስ ቅዱስም የጌታ ነገርም አይነካትም ቆሞ ነው ማየው አሁን እንዲህ ይሆናል ከዛሬ በኋላ አንድ ለሩት ሁለት ለባለቤት ሶስተኛ ለዲና አራተኛ የሱ ነገር የሁላችሁ ጉዳይ ተስተካክሎ ሁሉ በትዳር ይባረካሉ አሜን በፋይናንስ ይባረካሉ አሜን በልጆች ይባረካሉ አሜን እየሱ ከዚህ በፊት የኮምፒውተር ትምህርት ጀምረ ነበር ኮምፒውተር ጀምሮ አቆመዋል አንተ እንደነ መታደገው አሁን ባይብል ኮሌጅ ትማራለህ ባይብል ኮሌጅ አሜን ትጀምራለህ አሜን ባይብል ኮሌጅ ትጀምራለህ እስ እኔ በልሲ ባይብል ኮሌጅ ባይብል ኮሌጅ ባይብል ኮሌጅ ትጀምራለህ ቴዎሎጂ ትጀምራለህ ቴዎሎጂ ትጀምራለህ ወንጌል አገለግላለህ ወንጌል አገለግላለህ ወንጌል አገለግላለህ ወንጌል አገለግላለህ ከዚህ በኋላ ነቢ ሆኜ የሰማው ይሄ ልጅ የኮምፒውተር ትምህርት ሳይሆን አሁን መማር ያለበት ባይብል ይማራል አዎ ወንጌል ያገለግላል አሜን ረጅም ይሄዳል አሜን ታሪኩ ይቀየራል አሜን ከዛሬ በኋላ አንድ የሱ ጉዳይ ሁለት የክላውዲያ ነገር አሜን ሶስተኛ ፕሪቲ ነገር አሜን የያፌት ነገር አሜን ያን ብቻ አይደለም የህሩት ነገር የዲና ነገር የአሳያ ነገር ያንተ ነገር የጤና ነገር ተነስተው በስተው Hey, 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 hey.
እየፈለጋችሁ ዘምር ዘምር ለኛል ክንደስ ለደከፈኝ ደግደግ ለልታለፈ ምደጋ ያልመሰለኝ ባለውለታይ ሆይ ብቸኛ መመኪያዬ የውለት መጭልቀን ለከደ በጭብጨባ በልታ ያ የጨለማው ዘመን አለፈ ምርኮ መጣልኝ የጎረፈ የሐዘን ሸማ ከላይ ወርቋል ሰላሙ ቤቴን አድረግልቆታል በቃሰለው በቁ ከደብና በጀ ያስጨነቀኝ ሁሉ ለበጎለው ደው አታብሎ ለቀኛል ናዘማ ለቀኝለት ይሁን ያለው ይሆና እለታጅም ጀባ እየሳለ ክብር እየሳለ መስጋና የመቆም የመስቴ ጌታተነህና እየሳለ መስጋና እየሳለ ጨምጨባ ቹር ከባርጉና ሲ ሲ እንደስ በሎጆቻቹ ከባርጉና ሰለ ኢየሱስ አይልም እስከኝ ከፈርግና በእኛ ዘር ማንዘር አይዛባ አይኖርም ተራሰው አይኖርም ተራሰው አይኖርም ተራሰው አይኖርም ከዛሬ ማታ ጀምሮ እንዲህ ይሆናል አሜን በአንድ ባንተ ምክንያት በሰዎች ይቀየራሉ አሜን ወንድሞች ይቀየራሉ አሜን ትዳራቸው ይቀየራል አሜን ምርኳቸው ይመለሳል አሜን ኃይላቸው ይታደሳል አሜን ሁሉ ያማረ ይሆናል አሜን አሁን በዛሬ ግን እሱ እዚህ ቦታ አለ እንጂ ክላውዲያ የለች ፒቲ የለች ዲና የለች ሰነት የለች ሩት የለች ኢዛክ የለም ያም የለም ጌታ ግን ሊብሎኛል አንድ ጊዜ ወደ ቤታችሁ የገባ የጌታ መንፈስ የሁላችሁ ጥያቄ ዛሬ ይፈታል አሜን በኢትዮጵያ ውስጥ ያላችሁ ይፈታል አሜን በኢትዮጵያ ውስጥ ያለው ይፈታል አሜን እስ ነገረ ይፈታል ነገረ ይፈታል ምርኮ ይመለሳል ምርኮ ይመለሳል ታሪክ ይቀየራል ታሪክ ይቀየራል እስ እኔ በልሲ እኔ ይቀበላለሁ እቀበላለሁ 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 አገለግላለሁ አገለግላለሁ እስ ከልጆቼ መካከለ በልሲ አሁን ዛሬ ባልጸሊ አንተ በህይወት ያለክ ሁሉ ጥርስ ይወጣል አይኑ ይጣፋል ከሁለት አመት በኋላ እየሱ ጥርስ አይኖር አይኑ ይያለ ይፈዛ ጆሮ ይግሮች ጭምር ባንቴ ላይ መጥፎ ሱካር መጥፎ ግፊት አንተ ሊያስተኛክ ሊያጠፋ የፈለገ ነው ጌታ መልካም አይደለ የመጀመሪያ ያንተ ጤና ሁለተኛ እሱ ራሱ የሚቀባ የሚያገለግል ለምን እንደሆነ ባታቀም አንተ ጌታን ትወዳለህ አዎ ለጌታ ሞት ትፈልጋለህ አዎ ሁለት ጸልያለህ አዎ ሁለት ጮሃለህ አዎ ያንተ ስራም ይበላሻል የሷ ጉደም ይበላሻል ልጆች በትምርት አይባረኩም በትዳር አይባረኩም በስራ አይባረኩም ከዛሬ ማታ ጀምሮ በጸጋ ይባረካሉ አሜን በትዳር ይባረካሉ አሜን በፋይናንስ ይባረካሉ አሜን ጤና ይመለሳል አሜን ትዳሪ ያማረ ይሆናል አሜን ጨለማ ተሰበረ አሜን ከሷ በሰው ውስጥ አንድ ሳይቀር ሁሉ ጌታን ይቀበላሉ አሜን ዘምር ዘምር ለኛል ክንደስ ለደከፈኝ ደግደግ ለልታለፈ ምደጋ ያልመሰለኝ ባለውለታይ ሆይ ብቸኛ መመኪያዬ የውለት መጭልቀን ለከደ በጭብጨባ በልታ ያ የጨለማው ዘመን አለፈ ምርኮ መጣልኝ የጎረፈ የሐዘን ሸማ ከላይ ወርቋል ና ተንበርከክ ተንበርከክ በዛሬ ግን በዚህ ጉባኤ ፊት የመጀመሪያ የምትቀቡ እናንተ ናችሁ የመጣችሁ ከሌላ ቦታ ጸጋ ግን ያገኛችኋል ከዛሬ ማታ ጀምሮ በጌታ በኢየሱስ ስም ማቻታ ኮረሴ ነተከ መልልታ ጭብጨባ ለጌታ ክብር ሃሌሉያ ክብር ክብር የታለ Hallelujah Naziga Naziga Indi yihona
ላንተ ለቤት ይሄ መጎናጸፊያ ይሁን። ካናዳ ቶሮንቶ ላይ በአካል መጥቼ እስከማገኝ ድረስ ካንተና ከቤት ጻጋ አይጠፋም። ሃሌሉያ። እስቲ እጃችሁ ከፍ አድርጉልኝ። እንዲህ ይሆናል፣ ከእናንተ ዘር ማንዘር የተቀባ አይጠፋም። ከልጆች መካከል ነቢ አይጠፋም። የሚያገለግል አይጠፋም። ጌታን የሚያገለግል መንግስትን የሚያገለግል በኢየሱስም አይጠፋም። እስቲ ከቤቴ ነቢ አይጠፋም ብሎ እስቲ በቤቴ ነቢ አይጠፋም። ሃሌሉያ አሜን። ይሄ ለቤታችሁ በረከት ይሁን። እንዲህ ይሳካላችሁ። ታሪክ ተቀየረ። አሜን። በሚኮሎ ትማራለህ፣ በጸጋ ታገለግላለህ። አንተ ድሃ አትሆንም። አሜን። አንተ በህይወት ብዙ ጸጋ ብዙ ፋይናንስ ህይወት ተቀይሮ ኑሮ ተለውጦ አይኔ ተከፍቶ በክብር ታገለግላለህ። አሜን። ይሄ ልጅ ትልቅ ቦታ ይደርሳል። አሜን። ጌታ ለትልቅ ዓላማ አንተ መርጫለው አለ። አሜን። ሂድ፣ በዓለም ጥግ ተገለጠ። አሜን። ኢሳያስ እዚያን ተከማጋ ነው መጣው። ራሴን እዚ ከማጋ መጣ። ከወንድሜ ጋር እዛ ወንድሜ እዚ እዛ አንተ ነህ? ና እዚ ጋር። እንዴት ነህ? ለኝ በጌታ አይደላችሁ? እቺ ባለቤትህ ናት? አ እ እሱም አንተም ኤች አይቪ አለባችሁ? አ ዘምር ዘምር ይለኛል ክንድ ስለደገፈኝ ደግደግ ሌሊት አለፈ ሚደጋ ያልመሰለኝ አንሷነ ኢየሱስ አይል ኢየሱስ አንዴ ቁጭ ወርሲ ና እዚህ ጋር አሁን መቶ አሁን መፈወስ ወይ የቆየ ጴንጤ አይደለም እሱ ለዚህ ፎስ ምንም አላረገ ዝም ብሎ መጣ። ዘርኩሽ አመጫ ሐራይ ጥሬሽን ዘርጋጀን። እህ ወንድሜ ነው። አንተ ታቀ ነበር ቼቪ እንዳለበት? እህ ታቃለ? አላቀ አታቀ ነበር። ድሮ ለወንድም ቆይ ነገር እሺያስ እንኳን ደስ አለ። እንኳን አብሮ ደስ አለ። አንተ ገና ልክ አንተ ሳይክ ገና አንተ ሳይክ ልጄ እሺያስ እሺያስ እንዴ ጨምር አሜን አሜን አትሩማ አሜን። ገና ፎቶ ሲታይ እቻይብን ማነው ከዚህ ጉባኤ መካከል እንደው ምንም ይቅርብኝ ብቻ አይኔ ይከፈት ምልካለህ አይኔ ይከ እነታችሁ ነው እነታችሁ ነው። አዎ እንዲህ ይሆናል በኢየሱስ። ከዚህ በኋላ እቻይብን እቻይብ ካንሰርን ካንሰር ስኳርን ስኳር አሜን የምትልበት አይኔ ይሰጣችኋል። አሜን አይን ይሰጣችኋል። አሜን አይን ይሰጣችኋል። አሜን ምርኳችሁ ይመለሳል። አሜን ታሪካችሁ ይቀየራል። አሜን